ሰላም ሰላም ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኛ ጋር ሁሉ ሰላም ነው፣ ፈጣሪ ተመሰገነ ይሁን። ዛሬ አቤ እና እኔ አንድ የሚያስቅ አይዲያ ይዘንላችሁ መጥተናል እና ጓደኞቼ ያው አይዲያ ይዘን መጥተናል። ከቪዲዮችን ጋር አብራችሁ እንድትሆኑ ሰብስክራይብ፣ ላይክ፣ ኮሜንት ማድረጋችሁን አትርሱ። ምንድነው የቪዲዮችን አይዲያ? አቤን የሚያስቅ ወሬ አወራታለሁ፣ ውሃ በጉንጯ ትይዛለች፣ እሷም እኔኑ እንደዛ እና ጓደኞቼ ያው የሚያስቅ ወሬ ታወራኝና ውሃ በጉንጫ ይዤ ካሳቀችኝ ውሃውን እተፋዋለሁ፣ ከተፋው ደግሞ ቅጣት አለብኝ። ቅጣቱ ምንድን ነው? ወይ ገጠመኝ ማውራት ነው ወይም ደግሞ እጅ በጆሮ መያዝ ነው። አቤም እንደዛው ማለት ነው። እሺ ጓደኞቼ ያው አቤ አሁን ውሃ ይዛለች በጉንጫ፣ ገና ሳላስቃት እየሳቀች ነው። እንዴ ጨዋታ ልታፈርሽ ነው እንዴ? ማስቅሽ ምንድን ነው? አቤ ልጅ እኮ ነው ልጁ ማለት ነው። ሰላም ያው አቤ ተሸንፋለች። ቅጣቷ ምንድን ነው? 10 እስከሚቆጥር በአንድ እግሯ መቆም ነው ማለት ነው። 1 2 3 4 5 6 7 8 ጓደኞቼ አሁን የኔ ተራ ነው። አቤ ቅጣቷን ጨርሳለች። ውሃ ይዛለች፣ ታስቀኛለች። አንድ ቀን ማለት አስቴር አስቴር ወንድም ምሳ ልናደርስ አስቴር ጋር ነው እሸቱ እርሻ ያርስ። ከዛ እሸቱ እርሻ እያረሰ ነው አገልግሉ ተባልን። አናገለግሉ ስንባል በጅራፍ ይለን። ከዛ ተገርፍና እያለቀስ ነው ቤታ እንጂ እና ጓደኞች አሁን አበበች አስቀኛለች። አስቀኛለች ከዚህ የበለጠ እናንተ አሰቃችሁ። ተገረፍ እኔ ምላችሁ መገረፍ ያስቃል እንዴ? ያስለቅሳል እንዴ? ነው የሚያስለቅሰው። እናስቀው ምክንያቱም ባገራት እየስቀላት አለ ኪኪኪ በቃ። እና ጓደኞቼ አቤና እኔ ይዘንላችሁ ቪዲዮ ይህን ይመስል ነበረ። ብዙ ነገር ይዘን እንመጣለን። እስኪ ከጎናችን ናችሁ፣ አበረታቱን። ደግሞ ሰብስክራይብ ማድረግ አትርሱ። እንወዳችኋለን።